ጤና ይስጥልኝ እንዴት ናችሁ ውድና የተከበራችሁ የዩቱብ ቻናሌ ቤተሰቦች ሚኪ ነኝ ከሚኪ ቲዩብ በዛሬ ፕሮግራማችን እንግዲህ ኮሚኒቲ የተባለውን ዩቱብ የሚከፍትልን ታብ እንዴት አድርገን በስነ ስርዓት እንደምንጠቀምና እሱን ተጠቅመን እንዴት ቻናላችንን ማሳደግ እንደምንችል በዚህ ቪዲዮ አሳያችኋለሁ ማለት ነው። ክብራን የዩቱብ ቻናሌ ቤተሰቦች ወደ ቪዲዮአችን ከመሄዳችን በፊት ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ደግሞ ይሄንን ቪዲዮ ዩቱብ ለብዙ ሰዎች እንዲያደርስልን ላይክ ማድረግ እንዳትረሱ ሼር ማድረግ እንዳትረሱ አሁን ወደ ጉዳያችን እሺ የቻናሌ ቤተሰቦች እንደነገርኳችሁ እንግዲህ በዛሬ ቪዲዮአችን የማሳያችሁ ኮሚኒቲ ላይ እንዴት ፖስት ማድረግ እንደምንችል ፎቶዎችን ሊሆን ይችላል ቪዲዮዎችን ሊሆን ይችላል እንደዚሁም ደግሞ የተለያዩ ፖል ጥያቄዎችን ወይም ምርጫዎችን እንዴት መጠየቅ እንደምትችሉና ፖስት ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። ከዚህም በተጨማሪ ደግሞ ኮሚኒቲ የተባለውን ታብ እንዴት አድርገን ቻናላችሁን ለማሳደጊያ መጠቀም እንደምትችሉ አሁን አሳያችኋለሁ ማለት ነው። እንደምታዩት እንግዲህ አሁን እኔ ቻናል ውስጥ ነው ያለሁት። እንደምታዩት ኮሚኒቲ የሚል አለ። ኮሚኒቲ የሚለው ውስጥ ስገባ እንደምታዩት እዚህ ኮሚኒቲ ውስጥ እኔ ሼር የማደርጋቸው ቪዲዮዎች ፖስት የማደርጋቸው ፎቶዎችና የተለያዩ ምርጫዎች አሉ ማለት ነው። ኮሚኒቲው እንደምታዩት በአጠቃላይ እንደምታዩት ፊት ለፊት የምትመለከቱት ነው ማለት ነው። ስለዚህ እንዴት ነው ይሄንን የምንጠቀመው የሚለውን አሁን በግልጽና በዝርዝር አሳያችኋለሁ ማለት ነው። እንግዲህ ኮሚኒቲ ሼር ለማድረግ እንደምታዩት እዚሁ ጋር ኮሚኒቲ የሚለው በቻናላችሁ ከገባችሁ በኋላ እዚህ ጋር እንደምታዩት ፊት ለፊት እዚህ ጋር ሼር ማድረግ ትችላላችሁ ወይንም ደግሞ እዚህ ከላይ እንደምታዩት የክሬት ወይም ደግሞ የፕላስ ምልክቷን አንድ ክሊክ ስናደርጋት እንደምታዩት አፕሎድ ቪዲዮ ጎ ላይቭ እና ክሬት ፖስት የምትላለች ማለት ነው። ስለዚህ እቺ ክሬት ፖስት የምትለውን ክሊክ አድርገናት ፖስት ማድረግ እንችላለን ማለት ነው። አሁን እዚህ ፊት ለፊት የምትመለከቷቸውን ሶስት ነገሮች በግልጽና በቀላል መንገድ አስረዳችኋለሁ ማለት ነው። እንደምታዩት እዚህ ጋር እንግዲህ የኔ የኮሚኒቲ ፖስት ማድረጊያ ቦታ ነው ማለት ነው። እንደምታዩት ሶስት ነገሮችን ፖስት ማድረግ ይቻላል። የመጀመሪያው እንደምታዩት አድ ኢሜጅ ወይም ደግሞ ፎቶዎችን ፖስት ማድረግ ይቻላል ማለት ነው። ፎቶዎችን እንዴት መስራት እንደምትችሉ አሳያችኋለሁ። ሁለተኛው ደግሞ እንደምታዩት ፖል ይላል። ይህ ምንድነው? ከሳምንት በፊት እዚህ ቻናል ላይ የለቀኩት አንድ ፖል አለ ማለት ነው። እሱም ፖል እንዴት መስራት እንደምትችሉ አሁን አሳያችኋለሁ። ፖሉ በቀላሉ ፊት ለፊት የምትመለከቱት ነው ማለት ነው። እንደምታዩት ይህ የፖል ወይም ደግሞ ኮሚኒቲ ላይ አንደኛው ፖስት የምታደርጉት ሲስተም ነው ማለት ነው። እንደምታዩት ምንድነው የተከበራችሁ የቻናሌ ቤተሰቦች የናንተን ጥያቄዎች ለመመለስ መቼ ላይ ብገባ ደስ ይላችኋል ብዬ እንደምታዩት ጥያቄ ያቀርብኩላችሁ ልክ እንደ ምርጫ ማለት ነው። ከዛ እንደምታዩት አርብ ቅዳሜ እሁድ ብዬ አስቀመጥኩ። አርብ የፈለገ ሰው እንደ በተን ይሆናል አርብን ይነካል። ቅዳሜ የፈለገ ሰው ቅዳሜ እሁድን የፈለገ ሰው እሁድ ማለት ነው። ስለዚህ ይሄኛውን እንዴት እንደምትለቁትም አሁን በዚህ ቪዲዮ በቀላሉ አሳያችኋለሁ ማለት ነው። ሌላኛው እንግዲህ ምንድነው ሶስተኛው ቪዲዮዎች ናቸው ማለት ነው። ቪዲዮዎችን የራሳችሁ ሊሆን ይችላል ወይንም ደግሞ የሌሎች ዩቲዩበሮችን ሰፖርት በማድረግ ቪዲዮዎችን ሼር ማድረግ ትችላላችሁ ማለት ነው። ለምሳሌ ፊት ለፊት እንደምትመለከቱት ፕሌሊስት ሼር አድርጌያለሁ ማለት ነው። እንደምታዩት አሁን ፊት ለፊት እንደምታዩት ይህ የኔ ዩቲዩብ ቻናል ላይ ያለ ፕሌሊስት ሼር አድርጌ ነው ማለት ነው። ሁለተኛው ላይ እንደምታዩት ደግሞ ቪዲዮ ነው ማለት ነው። ሌሎችንም ደግሞ እንደምታዩት እዚህ ጋር ከታች የተለያዩ ዩቲዩበሮችን ቪዲዮዎች ሼር አደርጋለሁ ማለት ነው። ስለዚህ አሁን እንግዲህ ወደ መጀመሪያው ፎቶ እንዴት ፖስት ማድረግ እንደምንችል አሁን በዚህ ቪዲዮ አሳያችኋለሁ ማለት ነው። እሺ በመጀመሪያም እንግዲህ ፎቶ ሼር ለማድረግ እዚህ ጋር እንደምታዩት ኢሜጅ የምትለዋን አንድ ጊዜ ክሊክ እናደርጋታለን ማለት ነው። ከዛ እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር እንደምታዩት select from your computer ይላል። ይሄ ምንድነው? ኮምፒውተር ላይ ስላለው ከኮምፒውተሮች ላይ ፎቶ ይመርጣል ማለት ነው። በስልክ የምትጠቀሙ ደግሞ ያው ከስልኩ ላይ ማለት ነው። ስለዚህ እንደምታዩት እዚህ select your computer ከምትለው ጋር አንድ ክሊክ አደርጋለሁ ማለት ነው። ልክ ክሊክ ሳደርግ እንደምታዩት በዚህ መልኩ ይመጣልኛል። ከዛም በኋላ መልቀቅ የፈለጋችሁትን ፎቶ ታስገቡለታላችሁ ማለት ነው። ለምሳሌ እኔ አሁን እንደምታዩት ይሄንን ፎቶ ከሳምንት በፊት እዚህ ቻናሌ ላይ ለቀቄው ነበር። ለምሳሌነት ይሄንን አምጥቻለሁ ማለት ነው። ስለዚህ እንደምታዩት ይህ የትክክለኛው የኮሚኒቲ ላይ ፖስት የሚደረገውን ሳይዝ የያዘ ፎቶ ነው ማለት ነው። 2.5 በ2.5 ነው የምትሰሩት ማለት ነው። እንደምታዩት የኛው ኖርማል በስነ ስርዓት የሚገባ ወይም ደግሞ ቅርጹ ዩቲዩብ ሳይቆርጠው ወይም ደግሞ ሳያበላሸው ፊት ለፊት የሚታይ
ፎቶ ነው ማለት ነው። እናንተም እንደነገርኳችሁ ይሄንን ፎቶ ለመስራት በፒክስል ላብ መስራት ትችላላችሁ፣ በተለያዩ ፎቶ ኤዲቲንጎች መስራት ትችላላችሁ። ግን የኢሜጁ ሳይዝ 2.5 በ2.5 መሆን ይኖርበታል ማለት ነው። ነገር ግን 2.5 በ2.5 ባይሆን ምን ይፈጠራል የሚለውን እንስቲ። ለምሳሌ እስቲ እዚህ ኮሚኒቲ ላይ 5 ፎቶዎችን ማስገባት ይችላል። እንደምታዩት አንደኛውን አስገብቻለሁ። ከዛ እንደምታዩት ደግሞ እዚህ ጋር የፕላስ ምልክት አለች። እሷን አንድ ጊዜ ክሊክ አደርጋትና እስቲ ሌላው 2.5 ያልሆነ ፎቶ ወይም ደግሞ ትክክለኛ የኮሚኒቲ ቅርጽ ያልሆነውን ላስገባለት ማለት ነው። እሺ እንደምታዩት እንግዲህ አሁን አንድ ተምኔልን አስገብቼለታለሁ ማለት ነው። እንደምታዩት እንግዲህ አሁን ሁለተኛ ያስገባውት ፎቶ እንደምታዩት 2.5 በ2.5 አይደለም ማለት ነው። ስለዚህ እንደምታዩት ቆርጦ አስገብቶታል ማለት ነው። ነገር ግን የሚመለከቱ ሰዎች ፎቶውን አንድ ጊዜ መሃሉ ላይ ክሊክ ሲያደርጉት በስትክክል ያዩታል። ግን ፊት ለፊት የሚመጣላቸው እንደምታዩት ተቆርጦ ነው ማለት ነው። ስለዚህ 2.5 ወይንም ደግሞ እንደ ትክክለኛው በዚህ መንገድ የተሰራ ፎቶ መሆን አለበት ማለት ነው። እንደነገርኳችሁ እንግዲህ 5 ፎቶዎችን ማስገባት ትችላላችሁ። እንደምታዩት አሁን 2 አስገብቻለሁ። ከዛ ያው የምትለቋቸውን እያንዳንዶቹን 5 ማስገባት ትችላላችሁ ማለት ነው። ስለዚህ 5 ፎቶዎችን በአንድ ጊዜ ኮሚኒቲያችሁ ላይ ሼር ማድረግ ትችላላችሁ ማለት ነው። እንደምታዩት እንግዲህ አሁንም ሶስተኛ ፎቶ አስገብቼለታለሁ ማለት ነው። እንደምታዩት ሶስተኛ ፎቶአችንም ገብቶልናል ማለት ነው። እንደምታዩት ማለት ነው። ስለዚህ በዚህ አይነት መንገድ 5 ፎቶዎችን ማስገባት ትችላላችሁ ማለት ነው። እኔ አሁን አንዱን ፎቶ ነው መልቀቅ የፈለኩት ይሄኛውን ማለት ነው። ስለዚህ ሁለተኛው ላይ ያለው ላይ ሰሌክት አደርግበትና እንደምታዩት ከታች ዲሌት የምትላለች እሷን አንድ ጊዜ ክሊክ አደርጋታለሁ ማለት ነው። ከዛ እንደምታዩት ጠፋ። ሁለተኛው ላይ ያለውንም ክሊክ አደርግበታለሁ። ከዛም በኋላ ዲሌት የምትለዋን አንድ ጊዜ ክሊክ አደርጋታለሁ ማለት ነው። እንደምታዩት እንግዲህ አሁን ዲሌት አድርገን ጨርሰናል ማለት ነው። ስለዚህ አሁን ማስገባት የፈለኩትን ፎቶ በትክክል አንድ ፎቶ አስገባለታለሁ ማለት ነው። ስለዚህ እናንተም ማስገባት የምትፈልጉትን ፎቶ በቀላሉ ታስገቡለታላችሁ ማለት ነው። ለምሳሌ አሁን እንግዲህ ቅድም ያስገባውትን አንድ የኮሚኒቲ የሰራውትን ፎቶ አስገባው። እንደምታዩት ገብቶልናል። ከዛ ከላይ እንደምታዩት እንግዲህ ራይት ኤ ሜሴጅ ይብላል። ስለዚህ ፎቶ ሊንክ ከሆነ ሊንክ እንዲሁም ደግሞ የተለያዩ ነገሮችን ታስቀምጣላችሁ። ለምሳሌ እንግዲህ አሁን እኔ ሃይ ብዬ አስቀምጥለታለሁ ማለት ነው፣ ወይም ሰላም ብዬ እጽፋለሁ ማለት ነው። እንደምታዩት እንግዲህ ሰላም ብዬ ጽፌያለሁ። አሁን ቀጥታ ስለጨረስኩ ምን አደርጋለሁ? እንደምታዩት ከታች ፖስት የምትላለች ማለት ነው። ፖስት የምትለዋን አንድ ጊዜ ክሊክ ማድረግ ይችላል። ነገር ግን ስኬጁል ማድረግ ከፈለጋችሁ እዚህ ጋር ከታች ያለችዋን አንድ ጊዜ ክሊክ ታደርጉትና ስኬጁል ማድረግ ትችላላችሁ ማለት ነው። በፈለጋችሁበት ጊዜ ልክ ቪዲዮ ስኬጁል እንደምታደርጉት ማለት ነው። ስለዚህ እንደምታዩት ስኬጁል ፖስት የምትላለች እሷን አንድ ጊዜ ክሊክ ታደርጉትና እንደምታዩት ከታች ቀኑን ወሩንና ሰዓቱን መርጣችሁ በዛ ጊዜ እንዲለቀቅላችሁ ማስደረግ ትችላላችሁ ማለት ነው። እሺ እንግዲህ ወደ ሁለተኛው ስንሄድ ደግሞ እንደምታዩት ሁለተኛ ላይ ፖል ነው የማሳያችሁ ማለት ነው። ስለዚህ ፖል የምትለዋን አንድ ጊዜ ክሊክ አደርጋታለሁ ማለት ነው። ልክ ክሊክ ሳደርገው እንደምታዩት በዚህ መንገድ ይመጣልኛል ማለት ነው። መጀመሪያ እንደምታዩት ከላይ አሁን ሰላም ብዬ ጻፍኩበት። ልክ አሁን በሰማይ የምታዩትን ጥያቄ ታደርጉታላችሁ ማለት ነው። ለምሳሌ እንደምታዩት ሰላም ብያለሁ። ሰላም ብዬ ምርጫዎቹ ላይ ምን እንዲገባላችሁ ነው የምትፈልጉት ይላል። እንደምታዩት የመጀመሪያው ላይ አሁን ለምሳሌ አንድ ቁጥርን አስገባው። ሁለተኛው ላይ ደግሞ እንደምታዩት 2 ቁጥርን አስገባው ማለት ነው። ግን ከዚህ በላይ ከሆነ ምን ታደርጋላችሁ? እንደምታዩት ከታች አድ አናዘር ኦፕሽን የምትላለች እሷን አንድ ጊዜ ክሊክ ስናደርጋት እንደምታዩት ሶስተኛ ይመጣላችኋል። እዚህ ላይም 3 ትለዋለሁ። ከዛ እንደምታዩት አሁንም አድ አናዘር ኦፕሽን የምትለዋን አንድ ጊዜ ክሊክ ሳደርጋት እንደምታዩት አራተኛ መጣልኝ። ይሄንንም 4 ትለዋለሁ ማለት ነው። ከዛ አሁንም አድ አናዘር ኦፕሽን የምትለዋን ክሊክ ስናደርጋት እንደምታዩት የመጨረሻው 5ኛው ይከፈትልናል። እስከ 5 ድረስ ብቻ ነው ምርጫዎችን ማስቀመጥ የምንችለው ማለት ነው። አሁን እንደምታዩት በሚገባ ጨርሰናል ማለት ነው። ይሄን ያሳያችሁ ለሙከራ ወይም ደግሞ ለእናንተ ለማሳየት ነው። እናንተ ከላይ እንደምታዩት ሰማያዊው ላይ ሰላም የሚለው ጋር የራሳችሁን ጥያቄ ታስገባላችሁ። ከዛ መልሶቹን ደግሞ እዚህ 5 ቦታ ትደረደራላችሁ። ከዛም በኋላ ደግሞ
ፖስት ማድረግ ብቻ ነው። ነገር ግን እስቲ ሁለት ብቻ ከፈለጋችሁ ምን ታደርጋላችሁ? እንደምታዩት አምስተኛው የሚለው ጋር ኤክስ ምልክቷን አንድ ክሊክ ሳደርጋት እንደምታዩት አምስተኛው ጠፋ። አራተኛውንም እንደምታዩት አጠፋውት። ሶስቱን አስቀረዋቸው ማለት ነው። ከዛ እንደቀድሙ ቀላል ምን ታደርጋላችሁ? ፖስት የምትላለች ፖስት የምትለዋን አንድ ጊዜ ክሊክ ስታደርጉት ይህ ፖል ወይም ይህ ምርጫ በትክክል ይለቀቃል ቻናላችሁ ላይ ማለት ነው። ሶስተኛውና የመጨረሻው ደግሞ ቪዲዮዎች ናቸው ማለት ነው። እንደምታዩት ቪዲዮ የምትለዋን አንድ ጊዜ ክሊክ ስናደርጋት ቪዲዮዎችን ሼር ማድረግ እንድትችሉ ያደርጋችኋል ማለት ነው። አሁን እንደምትመለከቱት እንግዲህ ቪዲዮዎችን ሼር ማድረግ የምትችሉበትን ቦታ እየከፈተላችሁ ነው ማለት ነው። አሁን እንደምትመለከቱት እንግዲህ ቪዲዮዎችን ሼር ለማድረግ ከፍቶልኛል ማለት ነው። እዚህ ቪዲዮዎችን ሼር የምታደርጉበት ደግሞ 3 የተለያዩ ክፍሎች አሉ ማለት ነው። አሁን ባይ ዲፎልት ያለው እንደምታዩት ቪዲዮ ሼር የሚለው ማለት ነው። እዚህ ጋር ምንድነው ሰርች አድርጋችሁ የማንኛውንም ቻናል ሰርች አድርጋችሁ ማግኘት የምትችሉበት ነው ማለት ነው። ለምሳሌ አሁን እኔ እንደምታዩት እዚህ ጋር ባቢ ብዬ ሰርች ባደርግ እንደምታዩት ባቢ ብዬ ሰርች ባደርግ ከዛም በኋላ ባቢ ወይም ደግሞ እንደምታውቁት የባቢ ቪዲዮዎች ይመጡልኛል ማለት ነው። ከዛም በኋላ እንደምታዩት እንግዲህ ባቢ ወይም ደግሞ ባቢ ዩቲዩብ ቻናል ላይ የተለቀቁ ቪዲዮዎች እንደምታዩት ይመጣሉ ማለት ነው። ከዛ ምን አደርጋለሁ? አንድ ጊዜ ከላይ ላይ እንደምታዩት ክሊክ ሳደርገው ሰማያዊ ይሆናል። ከዛ ክሊክ አድርጌ ሰሌክት ብዬ ፖስት ማድረግ ነው ማለት ነው። ሁለተኛው ደግሞ እንደምታዩት ከላይ ዩአርኤል ይላል። ዩአርኤል የምትለውን ክሊክ ስናደርጋት ኮፒ አድርጋችሁ ታመጡና የማንኛውንም ቪዲዮ እዚህ ጋር ፔስት አድርጋችሁ ተለቁታላችሁ ማለት ነው። ሶስተኛው ላይ ደግሞ እንደምታዩት ዩር ዩቲዩብ ቪዲዮስ ይላል። ይህ ምንድነው? የኔ ቪዲዮዎች ናቸው ማለት ነው። ስለዚህ እንደምታዩት ዩር ዩቲዩብ ቪዲዮስ የሚለው ውስጥ ሲገባ እንደምታዩት እንግዲህ እኔ ቻናል ላይ የተለቀቁ ቪዲዮዎች ይመጣሉ ማለት ነው። እንደምታዩት ትናንት ላይቭ የገባሁት እንዲሁም እስከዛሬ ቻናሌ ላይ የተለቀቁ ቪዲዮዎች አሉ ማለት ነው። ስለዚህ ምን አደርጋለሁ? መልቀቅ ወይም ደግሞ ሼር ማድረግ የፈለኩትን ቪዲዮ እንደዚህ ክሊክ አደርግበታለሁ። ከዛም በኋላ እንደምታዩት ሰሌክት የምትላለች ማለት ነው። በዚህ አጋጣሚ እስቲ አንድ ቪዲዮ ሼር እያደረግኩ ላሳያችሁ። ለምሳሌ እንደምታዩት ቻናላችንን ከፌስቡክ ጋር እንዴት ማገናኘት እንደምንችል የሚያሳይ ቪዲዮ አለ። እሱን አንድ ክሊክ አደረኩት ማለት ነው። ከዛም በኋላ እንደምታዩት ከታች ሰሌክት የምትላለች ሰሌክት የምትለውን አንድ ጊዜ ክሊክ አደርጋታለሁ ማለት ነው። ልክ ክሊክ ማድረግ ስትነኳት በቀላሉ ሼር እንድታደርጉ እንደምታዩት በዚህ መልኩ ይመጣላችኋል። ከዛ እንደምታዩት ከላይ ኔክስት ምናምን የምትለው ቦታ ላይ ማስቀመጥ ይኖርባችኋል ጽሁፍ ማለት ነው። ለምሳሌ እንግዲህ አሁን እንደምታዩት እንግዲህ ታይትሉ ላይ መታየት ያለበት ብዬ አስገብቼለታለሁ ማለት ነው። ስለዚህ እናንተም የምትፈልጉትን ካስገባችሁ በኋላ እንደምታዩት ከታች ፖስት የምትላለች ፖስት የምትለዋን አንድ ጊዜ ክሊክ አደርጋታለሁ ማለት ነው። ልክ ክሊክ ስታደርጉት እንደምትመለከቱት እንግዲህ ቪዲዮአችን ሼር ሆኖልናል ማለት ነው። አሁን እንደምትመለከቱት እንግዲህ መታየት ያለበት የሚል አዲስ ቪዲዮ ኮሚኒቲ ላይ ሼር አድርጌያለሁ ማለት ነው። ማንኛውም ሰው እንደምታዩት ላይክ ማድረግ ይችላል፣ እንዲሁም ደግሞ ለሌሎች ሼር ማድረግ ይችላል፣ እንዲሁም ደግሞ ሪፕላይ ወይም ደግሞ ኮሜንትም ማስቀመጥ ይችላል ማለት ነው። ስለዚህ በዚህ መንገድ ኮሚኒቲያችሁን መጠቀም ትችላላችሁ ማለት ነው። ክብሯን የዩቲዩብ ቻናል ቤተሰቦች በዛሬ ቪዲዮ እንግዲህ ኮሚኒቲ የተባለውን ታብ እንዴት መጠቀም እንደምትችሉ በቀላል መንገድ አሳይቻችኋለሁ ማለት ነው። ዩቲዩብ አዲስ ባወጣው ህግ መሰረት እንግዲህ ኮሚኒቲን በ500 ሰብስክራይብ መጠቀም ወይም ደግሞ 500 ሰብስክራይብ ካላችሁ ኮሚኒቲን መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይሄንን ይመስል ነበር። ይሄንን ቪዲዮ ላይክ ማድረግ እንዳትረሱ፣ እንዲሁም ደግሞ ለሌሎች ሼር ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ፒስ